ሰላም ጤና ይስጥልን ተመልካቾቻችን። በዛሬው አርት ስፖርት ፕሮግራማችን እንግዳ አድርጌ ይዤላችሁ የቀረብኩት ሙላለም ረጋሳ ነው። ሙላለም ረጋሳ በኢትዮጵያ ብሔራዊ ቡድን፣ በቅዱስ ጊዮርጊስና በተለያዩ ክለቦች በመሃል ሜዳ ቴክኒሻንነቱ ተለይቶ ይታወቃል። ሙሌ የዛሬ እንግዳ ሲሆን ከበርካታ ዓመታት በኋላ ለመጀመሪያ ጊዜ ለአርቲስት ቲቪ የሰጠውን ቃለ ምልልስ በመሆኑ ምስጋናዬ ላቅ ያለ ነው። ሙሌ እንኳን ደህና መጣ። እንኳን ሰላም ቆየ። እስቲ እንደ መነሻነት ሙሌ ኮሮና ቫይረስ እና የኢትዮጵያ ስፖርተኞች አሁን ያሉበትን ሁኔታ እንዴት ትገልጸዋለህ? አሁን ያለው ወቅታዊ ሁኔታ ማለት ያው ብዙ ሰዎች ከሰዎች ጋር የሚገናኙበት መንገድ ትንሽ አስቸጋሪ ነው፣ ግን በግል የምታደርጋቸው ነገሮች ስለሆኑ በቤት ውስጥም በአካባቢም በግቢ ውስጥ ትንሽ እንቅስቃሴዎችን ማድረግ ግዴታ ስለሆነ ያው ረጅም ጊዜ ነው እረፍት የምናደርግ። በዛ ምክንያት ያው ቤታችንም ውስጥ ሆነ ግቢያችን ውስጥ ትንሽ እየተንቀሳቀስን እንገኛለን። እስቲ አንዳንድ ጊዜ ያው የምንሰማቸው ነገሮች አሉና እንዴት ነው ከሙያተኞቻችሁ ጋር ኮሚኒኬት የምታደርጉት? ያው አንድ አሰልጣኝ ቡድን ማኔጅ ማድረግ ስራ አለውና እናንተን በምን ሜካኒዝም የሚቆጣጠሯችሁ? እናንተስ እየሰራችሁበት ያለው መንገድ በምን መልኩ ይገለጻል? የኢትዮጵያ ኳስ የታወቀ ነው። በፊትም ቢሆን ያው በግል ጥረት ላይ ነው እንጂ አሁን ከኮቾች ጋር የምንገናኝበት መንገድ በጣም ደካማ ነው። የክለቡ ኃላፊዎች እንኳን ከእነሱ ጋር የምንገናኝበት መንገድ እንኳን የለም። ምናልባት አንድ ሁለት ሶስት ቡድኖች እንደዚ አይነት ነገር ሊያደርጉ ይችሉ ይሆናል፣ ግን እኔ ባለሁበት ቲም እንደዚም አይነት ነገር የሚንቀሳቀስም የክለቡም ኃላፊዎች የሚሆን አሰልጣኞች እንደዚ አይነት ነገር አያደርጉም። ትንሽ አይከብድም? በኋላ ላይ ወደ ውድድር ስንመለስ እነዚህ በቂ ዝግጅቶች እንደ ቲም ካልተሰራ ውድድር ላይ ትንሽ ችግር አይፈጥርም ታስባለህ? ያው ነው የእኛ ሀገር የታወቀ ነው። ብዙ ጊዜ የምናደርገው የዕለቱን ብቻ ስለሆነ ይህ ዓመት ደግሞ ውድድር እንደሌለ የታወቀ ነው። ብዙዎቻችን ውላችን ያልቃል፣ አጋጣሚም ደግሞ ሊመጡ የታሰቡም ሰዎች ሊኖሩ ይችላሉ። ስለዚህ ያንን መንገድ ነው እንጂ የሚያስቡበት አሁን የነበሩትን ተጫዋቾች በእንደዚህ አይነት መንገድ ማለፍ አለባቸው የሚለው እንኳን ትንሽ ደካማ ስለሆነ ያንን የሚያደርግ ቡድን ምናልባት አንድና ሁለት እንዳልኩ ከሆነ ምናልባት እንጂ እኛ ሀገር ላይ በዛ የተደራጀን አይደለንም። እንደው ቅድም አንድ ገስታ ነሳት እዛለኝና ያው እንደሚታወቀው የኛ ሀገር ስፖርት እና ስፖርተኛ ሁሉ ነገር በግል ጥረቱ የሚያገኘው ያልከኝ ነገር ባለና፣ ስለዚህ አሰልጣኞች አስፈላጊነት ያን ያክል አይደለም ማለት ነው? ለማለት ፈልጌ ሳይሆን የሆነ ሰው መጀመር አለበት። እንደዚህ አይነት ነገር አንድ ሰው ሲጀምር ነው ሌላው ሊከተል የሚችለው እንጂ በእንደዚህ አይነት መንገድ ምናልባት የውጭዎቹ ምናልባት ሊያደርጉት ይችሉ ይሆናል፣ ግን የኛ ሀገር እንደዚህ አይነት ነገር ሊያደርግ የሚችል ሰው እስካሁንም አልሰማውም። ስለዚህ ጊዮርጊስ ግን ወይ ብሔራዊ ቡድኑ አሰልጣኝ አብርሃም መብራቱ እንደዚህ አይነት ነገር እንደሚያደርግ ሰምቻለሁ። ማንም ግን እንደዚህ ሲያደርግ አልሰማሁም እስካሁን። እስቲ አሁን የኮሮና ቫይረስ መምጣቱ በራሱ በስፖርተኞች ላይ የፈጠረው ጫና ብዙ ነው። ፋይናንሻልም የሚጎዳው ነገር አለና ተጫዋቾች የበፊቱን ያክል እያገኙ አይደለም። ከዚህ አንጻር ለነገሩ ሙላለም ይሄን ብዙ ነገር አያስጨንቀውም፣ ቀዶ መጨርሰው ብር ስላለ እሱን ቆጥቦ እየጠቀመ ይባላል። ኳስ ተጫዋች በመጀመሪያ ደረጃ ደሞዝተኛ ነው። ደሞዝተኛ ስትሆን ደግሞ እንደ ነጋዴ በየዕለቱ የምታገኘው አይደለም። ያው የተለመደ ነው፣ በወር ውስጥ የምታገኘው ምናልባት ስምህና የምታገኘው ነገር ልዩነት አለ። ብዙ ተጫዋች ያለው አውቃለሁ፣ ግን ማተር አያደርግም። እኔ ገንዘቡ ላይ በፊትም አሁንም ኳሱን መጫወት ነው እንጂ ብፈልገው ስለ ገንዘቡ አስቤው አላውቅም። ግን እንደ ማንኛውም ሰው ያው ያልሰራበትን እንደ በፊት ሙሉ ገንዘብ ለመቀበል ትንሽ የሚያስቸግርበት ወቅት ነው። ግን ቢሆንም ያው በዚህ ዓመት ደግሞ የደሞዙ ክፍያ ብዙም አስቸጋሪ ስለነበረ የበለጠ ደግሞ ይሄ ነገር ሲመጣ ደግሞ ለእነሱም ማጠናከሪያ ነው የሆናቸው እና የደሞዙ ነገር እኔ እየተጫወትኩም አልተከፈለንም። አሁን ደግሞ ይሄ ነገር ሰምተ ደግሞ ይህ ነገር ካልተደረገልን የምትልበትም ወቅት አይደለም። ስለዚህ ትንሽ የሚያስቸግር ወቅት ስለሆነ አብረን ያው ተጋግዘን የምናሳልፍበት ነው ብዬ አስባለሁ። እና አሁን ደሞዙ እየተከፈላችሁ አይደለም? እየተጫወትኩም አልተከፈለንም። ስለዚህ የተለመደ ነው እኛ ጋር እና ምንም ኮምፕሌን አታቀርቡ ማለት? ምናልባት አንዴ ሁለቴ ልታቀርብ ትችል ይሆናል፣ ግን እኛ ሀገር እየተለመደ መጥቷል። ይህ ደሞዝ ክፍያ አንድ ክለብ ላይ ሁለት ክለብ ላይ አይደለም፣ አብዛኛው ክለቦች ደሞዝ እየከፈሉ አይደለም። ምናልባት አንደኛው ደሞዛችን የመስከረሙ ወይ የጥቅምቱ ደሞዝ አመት ሊያኖር የሚችል ደሞዝ ሊሆን እንደሚችል እገምታለሁ። ብዙ ማለት ብዙ ገንዘብ ስለሆነ ይህን ያህል የምታጣድፍበት መንገድ ባይኖርም ግን የምትወደው ኳሱን ነው። የዛን ያህል ገንዘብ አገኛለሁ ብለህም አይደለም መጀመሪያ የተነሳ እና እኔ ብዙ ትኩረትም የማደርገው ወደ ገንዘቡ ሳይሆን ኳሱ ላይ ብንጫወት። ግን ሁሉም እንዳንተ ያስባል ወይ ነው? ሁሉም ተጫዋች እንደዚህ ያስባል? ትንሽ እንደ እኔማ ቢያስብ ኖሮ ሁላችንም አስቸጋሪ ነው። ግን ማንም ያው የቤቱን ጓዳ የሚያውቀው ራሱ ነው ማለት ምናልባት እኔ ጋር
ትንሽም ረዘም ያለ ጨዋታ ስለተጫወታችሁ ማመት ስለተጫወትኩኝ ነገሮች የተመቻቹበት አጋጣሚ ሊሆን ይችላል። ግን ትላንት ከትላንት ወዲያ ጀምሮ ሰዎች አሉ። እነሱ ደግሞ ለራሳቸው የሆነ መስመር ለማስያዝ ገንዘብ ያስፈልጋቸዋል። ስለዚህ ሁላችንንም እኩል ለማየት ትንሽ የሚያስቸግር ይመስለኛል እና በቅርብ ጊዜ ጀመሩ የራሳቸውን ላይፍ ለማስተካከል በሚሄዱበት አጋጣሚ እንደዚህ አይነት እንቅፋቶች ሲያጋጥማቸው ትንሽ ሊከብዳቸው እንደሚችል ገምታለሁ። እስቲ ሙሌ የአንተ እግር ኳስ ህይወት ሲነሳ ግንባር ቀደሙ ስፍራ የሚይዘው የቅዱስ ጊዮርጊስ ክለብ ነውና እስቲ ይህንን ጣፋጭ የነበረ ቆይታን ወደ ኋላ መለስ ብለህ እስቲ ያስቃኘን። ምን ይመስል ነበር? ማለት ያው የታወቅኩትም ጊዮርጊስ ቤት ነው ያደግኩትም። ግን ለእኔ ትልቁን አስተዋጽኦ ያደረገልኝ ያው አስራት ኃይሌ ነው። መጀመሪያ የሚያመጣኝ አስራት ኃይሌ ስለሆነ ለእሱ ነው ትልቅ ክብር የምሰጠው። እና ጊዮርጊስ ቤት ውስጥ ያው ከእኔም በፊት የነበሩ ሰዎች ውጤታማ ነበሩ። እኔም ደግሞ በነዛ ውስጥ ባለፍኩባቸው አመታቶች የጊዮርጊስን ያው የተለመደውን ድሉን ከሌሎች ጓደኞች ጋር በመሆን ያሳለፍኩትና በጣም አሪፍ ጊዜ ነው ያሳለፍኩት። ግን በነበረ ቆይታ ውስጥ ደግሞ የማይረሳ ጣፋጭ ጊዜ የምትለውን ነገር ታስታውሰዋለህ? እዛው ክለብ ውስጥ እያለ የ95ን ዋንጫ በጣም በተለየ ሁኔታ እና የህርት ሶፎክ ጨዋታን በተለየ ሁኔታ የምገልጽበት ጨዋታ አራት ለባዶ እና የ95ቱ ከአርባ ምንጭ ላይ የወሰድነውን ዋንጫ ከቡና ጋር ተጫውተን እዚህ እሱን ጨዋታ በተለየ ትንሽ ትዝታ አለኝ የምላቸው በተለየ ሁኔታ እነሱ ሁለቱ። እሺ፣ በተቃራኒ መልኩስ ደግሞ የተከፋህበት ጊዜ ያዘንክበት ሁኔታ? ያው የተከፋሁበትም በዚህ በህርት ሶፎክ ጨዋታ ነው። ዚያራ ለባዶ አሸንፈን እነሱ ጋር ሄደን የተሰራብን በደል ትንሽ አስቸጋሪ ነበር። ያው እንደ ምክንያት ለማቅረብ ሳይሆን በዚ አይነት ውጤት አሸንፈ ከዛ በላይ ትሸንፋለ ማለት ትንሽ አስቸጋሪ ነው። ግን ያው 35 ደቂቃ ያህል ጥሩ ጨዋታ እንቅስቃሴ ማድረገን ነበር። እስከ 35 0-0 ነበር። ከ35 ደቂቃ እስከ 43ኛው ደቂቃ ነው እንግዲህ ሁለት ፔናልቲ ሰጥቷቸው 3-0 የሆንበትን ጨዋታ እሱን ጨዋታ ነው ትንሽ እንደ ከባድ ሁኔታ የምገልጸው። ምናልባት ግን እናንተ የዛን ሰዓት እርግጠኛ ነበራችሁ ዚያራ ለዜሮ ስላሸነፋችሁ በመልስ ጨዋታ ላይ ይህን ያክል? ምናልባት ስሜታችሁ የተጎዳው ለዛን ይመስለኛል፣ እና ያልጠበቃችሁት ነገር ስለሆነ። ማለት ያው እኛ ሀገር ላይ በእነዚህ አይነት ውጤት አሸንፈንም አናውቅም። እንደገናም ደግሞ ማንም ቡድን አሁን አራት ሲያገባ ተስፋ የሚያደርገው ስለሚቀጥለው ጨዋታ ነው እንጂ ይሄኛውን ጨዋታ በቃ እንዳለፈ ነው የሚቆጥረው። እኛም እርግጠኛ በቃ ይሄንን ጨዋታ ብንሸንፍ እንኳን ሁለት ቢገባብን ለምን ጠብቀንም ይሄድ ነው ከአንድና ከሁለት በላይ እንኳን እንዳይቆጠርብን ሞር ወደ ማጥቃቱ ሳይሆን እነሱን ጠብቀን ኳሶቻችንን ይዘን እንዴት አድርገን መውጣት እንዳለብን ነበር። ግን ትንሽ ከባድ ነገር ነበር ያጋጠመ። ብዙሃኖች አሁንም ድረስ ቅዱስ ጊዮርጊስ የሙላይ አይነት ምትክ ማግኘት አልቻለም ብለው ያምናሉ። አንተ እናሳብ ትደግፈዋለህ? ከኔ በኋላ ብዙ ልጆች መጥተዋል። ሽመልስም መጥተዋል፣ ኤልያስ ማሞ፣ በጣም የሚችሉ ልጆች ብዙ ልጆች መጥተዋል። ግን እንቅስቃሴውን ያንን የሚፈልጉትን እንቅስቃሴ እነሱ ራሳቸው ለመተግበር ሲቸገሩ ያለው እንጂ ልጆቹ ከኔ የተሻለ አቅም እንደነበራቸው እኔም በአጠገባቸው ስጫወት አይቻቸዋል። ግን አንዳንዴ ማድረግ የሚችለውን ልበ ሙሉ ሆኖ ለማድረግ ስለሚቸገሩ ብቻ ነው እንጂ ከኔ በኋላም የመጡት ሽመልስ የሚሆን ኤልያስ ማሞ ያንን ነገር መተግበር ይችላሉ። ግን አንዳንዴ የራስን እንቅስቃሴ ብቻ ሳይሆን አጠገብ ያሉት ልጆች ምን ይፈልጋሉ ያንን ነገር ያለመረዳት ችግር ይመስለኛል። እዚሁ ጋር ተያይዞ ቅዱስ ጊዮርጊስ ውስጥ በነበረ ቆይታ ከሌሎች ተጫዋቾች በተሻለነት ተሰሚነት አለው ሙላለም የሚባል ነገር አለ። ይሄን ደግሞ ከምን ጋር ያያይዙታል? ምናልባትም ከክለብ አመራሮቹ ጋር ቅርበት ስላለው የሚባል ነገር አለ። ይህን ነገር ያጽናልኝ። ቅርበት ስላለኝ ግን ከመውጣት ያገደኝ ነገር የለም። ወጥቻለሁ ከጊዮርጊስ። ስለዚህ የዛን ያህል መብት ቢኖረኝ ኖሮ ከዛ ክለብም አልወጣም ነበር። ከወጣው በኋላ እንኳን ብዙ ዓመት ተጫውቻለሁ። ለአስር ዓመት ያህል ተጫውቻለሁ ከጊዮርጊስ ከወጣው በኋላ። ስለዚህ ሰዎች ሊሉ የሚችሉበት መንገድ ምናልባት ከክለቡ ጋር አመራሮች ጋር ቅርበት ስላለኝም ሊሆን ይችላል። ግን ይመስለኛል ትንሽ በካፒቴን አካባቢ ስትሆን ያው ከሁሉም ጋር ያለ ግንኙነት ጥሩ ስለሚሆን አስወጪም አስገቢም እንደሆንክ ይቆጠራል። እና የዚህ አይነትም ማለት አመለካከትም አልነበረኝም። እኔ ማንም ሲመጣ የተሻለ ሆኖ ከመጣ ይገባል እንጂ በናሽናል ቲም ወይ በዛ ቲም ውስጥ በሚጫወትበት ቡድን ውስጥ የተሻለ አቋም ያሳየ ሰው ነው እንጂ መጥቶ እዚህ ቲም ውስጥ ሳያገለግል የሚመለስ ሰው ማንም የለም። እና ብዙ ጊዜ ሲባል እሰማለሁ
ግን እኔ እዛ ውስጥ ኢንቮልቭ አረጋለሁ። ምን ፊልተር አረጋለሁ ግን ዘይነክ ተሰማ? ምን ፊልተር አረጋለሁ? ምንም አላረግም። ባረጋው ኖሮ ሊያስጨንቀኝ ይችል ነበር። ግን ስለማላረጋ ምንም አይመስልኝ። ማለት እውነቱን እስኪያቆት ድረስ ከዛ በፊትም ብዙ ነገር ባል ነበር። ማለት መጠጥ ጠጥቼ አላቅም ነበር። እና ብዙ ጊዜ ግን የሚወራብኝ ግን በጣም ጠጭ እንደሆንኩ በጣም ዝዋሪ እንደሆንኩ ይቆጠር ነበር። እና እሰማዋለሁ እውነቱን እስኪያቁ ድረስ ይበሉት ነበር ማለት። ግን እውነቱን ሲያቁ ግን ምን አይነት ሰው እንደሆንኩ ሲያቁ ግን ሁሉም የተረዳ ይመስለኛል። እና የዚህ አይነት አመለካከት ነው እንጂ ያለኝ አስጨንቆኝ አያውቅም። ግን ለምን ይመስላል? አሁን ለምሳሌ ከል የነገርከኝ ነው መጠጥ ማጠጣ እየታወቀ መጠጥ ይጠጣል ማለት ምን ማለት ነው? እና ምን ለማላርክ ተፈልጎ ነው ብለታስ ይመስለኛል። ለሱም በደንብ አቀዋለው ለማለት ይመስለኛል። ሰዎች አሁን አንዳንዴ አድማጭ እንዳያገኙ የሰፈሬ ልጅ ነው ብለው ስለዚህ ማንነት በደንብ አድርጎ ከነብ የተሰብ ዘርዝሮ ስለሚናገር እዛ ጋር ተጨማምነት እንዲኖረው ካለው አንጻር ይመስለኛል እንጂ ሌላ ነገር በኔ ላይ የሚደርስ ነገር ምንም እንደሌለ አቀዋል። ግን እዛ ጋር የሚወራው ግን በደንብ አቀዋለው የሰፈሬ ልጅ ነው ወይ እንደዚህ ነው ውስጥ ሚስጥሩን እኔ ነኝ የማውቀው ተሰሚነት እንዲኖረው ካለው በስተቀር ሌላ ነገር ምንም ያለ አይመስለኝም። ቅዱስ ጊዮርጊስ ክለብ አሁን ልብ ውስጥ አለ? አዎ፣ በህይወቴ ውስጥ እንግዲህ የህይወቴን መስመር ያሳየን ቅዱስ ጊዮርጊስ ነው። ስለዚህ እንደ ስራ ሌላ ቲም ውስጥ ሄጄ ልጫወት ይችላል፣ ግን አሁንም ቅዱስ ጊዮርጊስ ደም ይውስጣል ውስጥ እንደታተመ። እሺ፣ እንደዛ ኮና ነገር ጠይቀም። አንድ ዘመናዊ መኖሪያ ቤት እንዳለ ሰምቻለሁ እና ግን ያው ቤቱን አይቼው አላውቅም። ሰዎች ሲያወሩ ሰሞትና የግንባ ጥሩ ላይ በቂ ቅዱስ ጊዮርጊስ አርማ ተውቦ ተቀምጧል የሚባል ነገር አለ። እውነት ከሆነ ምክንያቱ ምንድን ነው? ማለት ያው ያንን ያደረግኩበት መንገድ ጊዮርጊስ እውነት ነው አለ። በውስጥም በውጭም አለ። የውጭም አጥር ላይ ቪ ያለው፣ በውስጥም በቤቱ ላይ ቪ ያለው። ማለት ሁለት ሶስት ቪዎች አሉበት። ያንንም በምርቃቱ ጊዜ አብነት እንዲፈርምልኝ አድርጌበት ነበር እዛችክ። ማለት ያው ጊዮርጊስ ነው ለዚህ የሚያበቃኝ። ያንንም እንድሰራ ያደረገው ያው ጊዮርጊስ በተጫወትኩበት አመታቶች ነው። ስለዚህ ምናልባት የተሻለ ነገርም ስላገኘሁበት የተሻለ ስምም ስላገኘሁበት ለእሱ ማስታወሻ ይሆናል ብዬ ነው ያው እዛች ጋ እንትን ያልኩበት እንጂ ቤት እንሱ አልገዙልን ይገዙልን ካለ እስቲ እንጠይቃቸዋል። አይ በደሞዜ በተሰጠኝ ሽልማት በማገኘው ነገሮች ነው እንጂ የተደረገልኝ ነገር እንኳን የለም። እስቲ አሁን ይሄ ነገር የሚያሳየን ምንድን ነው? ምን ያክል ክለቡ ለክለቡ ያለህን ጥልቅ ፍቅር እና እንትን የሚያሳይ ነው። አትሊስት ቤት ድረስ እንደዚህ ማድረግ ከቻል ክለቡ የእውነትም ልብ ውስጥ አለ ማለት ነው። እና ከዚህ ከመሰለ ክለብ ጋር ታዲያ መለያየት ትንሽ አያም እንደስትለ ያው ነው። ምን ታደርጋለህ እንግዲህ ማለት አንተ ዋናዎቹ ኃላፊዎቹ አሰልጣኙ ይሄንን ነገር ካመነበት ምንም ማድረግ አትችልም ከመቀበል በስተቀር። ግን ምክንያቱን ባውቀው ኖሮ ደስ ይለኛል። ከዚህ በፊትም እንደተናገርኩት የወጣሁበት ምክንያት አሳማኛል። ቢምቹ ጊዜ ማለት የወጣሁበት ምክንያት አንድ ሰው ሲወጣ ወይ በዲስፕሊን ነው ወይ በችሎታ ማነስ ነው የሚወጣው። ያንን ነገር ከሁለት አንዱ ግልጽ አድርጎ ሚቾ ቢነግረኝ ኖሮ ደስ ይለኝ ነበር። ግን የወጣሁበትን መንገድ ሚቾም ራሱ ሊነግረኝ አልቻለም። እና ያ ነው እንጂ የሚያስቆጨኝ፣ ማንም ይገባል ይወጣል፣ ይህ የተለመደ ነገር ነው። ሚቾ ደግሞ ያው እንደ ማንኛውም ሰው እንደኔ ሰራተኛ ነው። እሱም ራሱ ተቀጣሪ ነው። እሱ ግን በሚፈልግበት መንገድ ላይ ደግሞ ካልሆንክ ደግሞ መብቱ ነው ያንን በማድረግ። በወቅቱ አንተ ለመጠየቅ አልሞከርክ? ጠይቄያለሁ። አሰልጣኙ እንዳሰልጣኝ ማለት አይደለም። አሰልጣኙም ባለበት፣ ቦርዱም አመራር ባለበት ቁጭ ብዬ ጠይቄያቸዋለሁ። እነሱ ሲያናግሩኝም አብረው ነው ያናገሩኝ። ግን ምክንያቱ ምን እንደሆነ ስጠይቃቸው ግን እነሱም ያንን ነገር ሊያብራሩልኝ አልቻሉም። ስለዚህ ከመቀበል በስተቀር ምንም ማድረግ ስለማትችል እሱ ምክንያቱ ትቻለ በጸጋ ተቀብለን። እስቲ አንድ ነገር ልጠይቅ። ብዙ ጊዜ ሜዳ ውስጥ ስትገባ የተቃራኒ ቡድን ደጋፊዎች አንድ የሚሉት ነገር አለና ቢቢሲ ይላሉና ሲሉ ሰማለው። ምን አለ ለምንድን ነው እንደዛ የሚሉ? እዛ ጣቢያ ላይ ተቀጥረ ሰራ ነበር ይመስለኛል። ያው አሁን ቅድም ካልከው ጋር የሚገናኝ ነገር ይመስለኛል። ያው ከነ አብነት ጋር ማለት ያው ከቦርዱ አመራሮች ጋር የበለጠ ቀረቤታ አለው እያንዳንዱን ነገር ለእነሱ ያስተላልፋል ከሚለው አንጻር ይመስለኛል። እና ሌላ ምክንያት ያለው አይመስለኝም። ግን ከዛ አንግል ይመስለኛል ይህንን የተባልኩበት። ምን ይሰማል ሲሉ? ምንም አይመስለኝም። ማለት ስላልሆንኩኝ አልኩ፣ ምንም አይመስለኝም። የቡና ደጋፊ አሁን ይሰድበኛል ብዙ ጊዜ። በኮርና ልመታ ስል በእነሱ ደጋፊዎች አካባቢ ስመጣ ይሰድቡኛል። ግን ስወጣ ምን ሊገጥመኝ እንደሚችል አውቀዋለሁ።
ከቡና ተጫዋቾች ያልተናነሰ እኔን እንደሚወዱኝ አውቃለሁ። እዛሽ ሜዳ ውስጥ ግን እንቅስቃሴ እንዲበላሽ ብቻ ነው ያቺን ስድብ የሚያመጣት። እና ግን የነሱ ወዳጅነት ግን ከጊዮርጊስ ደጋፊዎች ያልተናነሰ እንደሆነ ደግሞ ከሜዳ ውጪ ሲወጣ ያንን ነገር አያዋለሁ። ስለዚህ ከጥላቻ እንዳልሆነ ይገምታል። እና ሜዳ ውስጥ ግን ምናልባት ስንሰድበው ከዛ በፊትም የሚደረጉ ስድቦች ነበሩ። ፈየራ ላይ፣ ቆጬ ላይ፣ የተለያዩ ተጫዋቾች ላይ እንቅስቃሴን ለማበላሸት እዛ ጋር ስሜታዊ ሆነ ወደ እነሱ ትንሽ ችግር ከተፈጠረ ሜዳው ላይ ያለው ነገር ይቀንሳል ከሚል ሀሳቤ ነው እንጂ ከጥላቻ እንዳልሆነ ስለምገምት አንድ ቀን እንኳን ቀና ብዬ አይቻቸው አላውቅም። ምን ፊልም ታረጉ ነገር የለም። ምንም በቃ ውጭ ስወጣ አልኩ ከጊዮርጊስ ያልተናነሰ እንዳውም አድናቆት የሚሰጠኝ የቡና ደጋፊ ነው። ሻይ ስጠጣ የሚሆን የሆነ ቦታም ስትሄድ ትራንስፖርትም ላይ ሲያገኙ የሚሰጡ አድናቆት ከቡና ከጊዮርጊስ ደጋፊ ያልተናነሰ ነው። ስለዚህ ከዛ ሀሳቤ ነው እንጂ ማየው ከክፋት አስቤ አላውቅም። እስኪ እንደው በዚህ አጋጣሚ ነፍሱን ይማረውና ተስፋዬ ጊዮርጊስን እንዘክረው ብዬ ለማሰብ ነው። አንተ በቅዱስ ጊዮርጊስ ውስጥ እዛ ትልቅ ሚድፊልድ ቦታ ላይ ትልቅ ቦታ እናንተ እንድታገኝ ጥርጊያ መንገድ የከፈተው ተስፋዬ ጊዮርጊስ ነው ይባላል። ትክክል ነው? ትክክል ማለት ያው በሆነ ወቅት እኔ በመጣሁበት ወቅት እታችኛው ሊግ ወርደን ነበር እኛ ድሬዳዋ ላይ ስንጫወት ተስፋዬ ጊዮርጊስ 15 ደቂቃ ተቀይሬ ስገባ አየ። ትሬሊንግም ላይ ያየ ነበር ግን 15 ደቂቃ ተቀይሬ ያየኝና ስጫወት ውጤትም አጋጣሚ ተቀየረው ደግሞ በዛችን የበገባሁበት ሰዓት ነበረች። እና ሁለተኛው ጨዋታ ላይ ስንጫወት 30 ደቂቃ ሆነልኝና ከ15 ደቂቃ 30 ደቂቃ አስራት አስገባኝ። አሁንም ስጫወት አጋጣሚ ሆነ የድል ጉዳይ ሆኖ ውጤቱ ተቀየረ። እኔ ስገባ አጋጣሚ ወይ ጨዋታውም ያምራል ወይ ውጤቱም ይቀየራል። ከዛ በኋላ ሁለት ጨዋታ ካየ በኋላ ሶስተኛው ላይ ግን አሰላለፉ ላይ አሁንም እያስገባው ያለ ተስፋዬ ጊዮርጊስ ነበር። ግን እጁን አነሳና ነው እኔ መግባት የለብኝም መግባት ያለበት ሙሉ አለም ነው። አሁን አቋሙም ጥሩ ነው። እሱም ሲገባ ነው ውጤት እየተቀየረ ያለ። ስለዚህ እሱ መቀመጥ የለበትም እኔ ልቀመጥና ሙሉ አለም ይገባል። እና የኳስ ችሎታው ምናምን ብቻ አይደለም ግን ልበቀኑ መሆኑ በዛ ሰዓት እንደዚህ አይነት ሰው ማንንም አታገኝም። አይደለም በዛ ሰዓት አሁንም እንደዚህ አይነት ሰው አታገኝም። እና የሚገርም ስራ ነው ሰራልኝ ያኔ። እና አጋጣሚውንም መንገዱንም እንትን ያለልኝ ያመቻችልኝ እሱ ነው። የሚገርም ነው። ምን አልኩ ግን እዛን ጊዜ አንተ ያው በዛ ሰዓት ገና መምጣታችን ስለሆነ ሪስፔክታችን የነሱ በጣም የተለየ ነው። አብረናቸው ለመጫወት አይደለም ውጪ ስናያቸው እንኳን ረጅም መንገድ ከኋላ ከኋላቸው እንከተል ነበር። እኔ ሲ እየተጫወትኩ እነሱ ዋና ቡድን ነበር። አጋጣሚ እኛ ለምግብ ለሻወር ወደዛ እንኳን ስንሄድ እነሱን ካየን በቃ ሁሉ ነገር ትተን እነሱ ናቸው እስኪወጡ ድረስ የምንከተላቸው። የዛ አይነት አድናቆት የምትሰጠው ሰው አጠገብ ሲሆን ለመናገር እንኳን ትንሽ ያስቸግራል። እና ያኔ እንደዚህ ነው ብዬ ባልናገርም ውስጤ ግን የነበረው ነገር ደስታ ግን በጣም የሚገርም ነበር። አንድም የኢትዮጵያ ስፖርት ችግር ትልቁ የቅንነት ጉዳይ ነው። እና በእንደዚህ አይነት ኮንዲሽን ላይ እንደዚህ አይነት ስሜት መፍጠር መቻል ቀላል ነገር አይደለም። ስቲሙሌ ከቅዱስ ጊዮርጊስ ከለቀክ በኋላ በሰበታ ከነማ፣ መድን፣ አዋሳ፣ ደቡብ ፖሊስ እና ስሁል ሽረ ተጫውታል። እና በእነዚህ ክለቦች ግን የነበረ ቆይታ አጭር አጭር ነው። ምክንያቱም ማወቅ ይቻላል ማለት ያው አንዳንዴ ችግሮችህን ለመቅረፍ ነው የምትመጣው። ያው የአጭር ጊዜ እንትን ነው። ብዙ ጊዜ እኛ ሀገር ውስጥ ያለው ነገር ትልልቆቹም ጋር ያለው ይሄ በአጭር ጊዜ ውስጥ ቀዳዳቸውን ለመድፈን ነው እንጂ የረጅም ዓመት የሆነ ፕላን አድርገው የሚንቀሳቀሱ ቡድኖች አታይም። ሁሉም ቡድኖች ከትልቅ እስከ ትንሽ ያለት በቃ የዛሬዋን ብቻ የሆነች ነገር ብቻ ለማለፍ ብቻ የሚያደርጉት ነው እንጂ የእኔ መቆየት አሁን ምናልባት አንድ ቲም ውስጥ ለሚመጡት ተጫዋቾች ምናልባት የምታስተምራቸው ነገሮች ብዙ ነገር ሊኖሩ ይችላሉ። ከዛ ሀሳቢ አይደለም ቀዳዳቸውን ሸፍነው አሰልጣኞችም ወይም የክለቡ ኃላፊዎችም ያችን ቀዳዳ ብቻ የሚወጡባትን መንገድ ነው ቀዳዳዋን ሸፍነው የሚወጡባትን መንገድ ብቻ ነው የሚፈልጉት። ከዛ አንጻር ይመስለኛል ብዙ ጊዜም አትቀመጥም ወይ አሰልጣኛው ምንባል የሚቀጥለው አሰልጣኝ ሲመጣ ደግሞ የሚፈልገው ደግሞ ሌላ ጨዋታ ይሆናል። ስለዚህ ከዛ ሀሳቢ ይመስለኛል እንደዚህ አይነት ነገር የሚፈጠር። ግን እንደ አንድ ተጫዋች መብትን ከማስከበር አንጻር እነሱ ቀዳዳቸውን ለመድፈን እንደሚፈልጉ ሁሉ አንተስ የራስን የኮንትራክት ጊዜ እንዲራዘምልህ ጥያቄ ለምን አታቀርብ? እኔ ነገርኩ። እኔ አሁን ከሌላው አንግል አይደለም ኳስ ከመጫወት ብቻ አይደለም ክለብ እኔ ሰፈር ውስጥ እንኳን ና ተጫወት ብትለኝ እኔ ኳስ መጫወቱ ነው የምፈልግ። ብዙ ሰው ምናልባት በቲም ውስጥ ማሳለፍ የሚፈልግ ሰው ሊኖር ይችላል። አሁን ጊዮርጊስ ቤት ነበርኩ፣ ቡና ቤት ነበርኩ ምናምን ብሎ የሚያሳልፍ ሰው ሊኖር ይችላል። የዛ አካል ብቻ መሆኑ የሚያስደስተው ሰው ሊኖር ይችላል። እኔ ግን ጤና ቡድንም ይሁን ሰፈር ውስጥ ይሁን እኔ ኳሱን መጫወት ነው የምፈልገው እንጂ እንደዚህ አይነት አሁን በደሞዝ ላይ እንደዚህ ምናምን እኔ ተነጋግሬ አላውቅም። ምንድን ነው የምትፈልገው? በቃ
ለሰው መታደርጉትን አድርጉልኝ እንጂ በየካል ተከፈለኝ የካል ተደረገ የካል ተሟላልኝ የሚል ነገር እስከዛሬ ማንስጭ ማለት ጊዮርጊስ ቤትም ይያል አሁንም ሲጨርስ ሽሬም ይያል አቀነሱ በፈለጉት መንገድ ብቻ ነው እድሉን ብቻ ይስጡኝ ና አዋሳም የገባውበትም ሁለት አመት አቁም የሚመጣውበት እድሉን ብቻ ስጡኝ ብዬ ነው እድሉ ተሰጠኝ አጋጣሚ ነገሮቹን ሲያዩት የሰሙትና የማያዩት ነገር የተለያየውንባቸው በል እንግዲህ ተቀላቀል ተብዬ ከነሱ ጋር አብሬ ጆይን ያደረኩት እና እኔ መጫወቱን ነው እንጂ የምፈልገው ከንቱን ጋር ያለኝ ግንኙነት ብዙም ደካማ ነው እንጂ አሁን ቀደም ዳልከኝ ኮቪድም ከመምጣቱ በፊት ደሙዝ ያልተከፈለበት ሁኔታ ነው ያለውና እንደዛ ሆኖ ግን አሁን ተጫውት ቢሉ አታኩሱም ተጫውታል እኔ ኳስም ተጫውት ነው የምፈልገው ያው በቃ ሲለሰውነት ታቀዋል ያኔ በቃ መታቆምበት ጊዜ ለማለት ነጋዴም ለመሆን ሌላም ሥራ ውስጥም ለመግባት ጊዜ ያለኝ ገና ካሁን በኋላ የምፈልገው ነገር መሆን ይችላል ግን ኳስ ተጫዋች ልሆን ብል ከአንድ አመት በኋላ አልችልም ያን ወቅት ግን ሳይቆጨኝ ማሳለፍ ፈልጋለሁ እስቲ ብዙ ጊዜ ስለ ሀገራችን ምርጥ ሚድፊልድ ተጫዋቾች ሲነሳ ሁለት በነጽር የሚቀርቡ ተጫዋቾች አሉ አሸናፊ ግርማና ሙላ ለመረጋሳ ንጹህ ተወዷል ማንስ ይበልጣል ማን ይበልጣል እኔ ነው መጠይቀኝ እኔ ለመናገር አልችልም ያሸናፊም የራሱ ነገር አለው ሙላ ለምም የራሱ ነገር አለው ግን የሰው ፍላጎት የተለያየ ነው ክርስቲያኖንም የሚያደንቃል መሲንም የሚያደንቃል ግን የኳስ ችሎታ የሰው እይታ ነው የሚወስነው መሲን የምታደንቅበት የራስ አመለካከት አለ ክርስቲያኖንም የሚያደንቅበትም ደግሞ የራሱ እና እንዳቀመ ነው እንጂ ሰውን እንትን የምትለው አንተና ይበልጣል እንትና እንጂ አይመስለኝም ስለዚህ እኔ አሁን ካሸናፊ ይበልጣል አሸናፊ ደግሞ ከኔ ይበልጣል ለምልበት እኔ ሳልሆን ሌላው ሰው ሊፈርድ ይችላል ግን የሁለታችን አጫዋች ሙላለም አንድ እንኳን አንድ ተጫዋች ማሟላት ያለበትን እኔ ምንም የለውም ሊል የሚችል ሰው ሊኖር ይችላል ሌላው ደግሞ ስጠይቀው ደግሞ እንደ ሙላለም አይነት ኳስ ተጫዋች ካሁን በኋላም አይፈጠርም ሊል ይችላል ስለዚህ እዛ ንጽጽር ውስጥ የሚገባው የዛ ሰው እይታ ነው ብያስባለሁ እንጂ አሁን እኔ የራሴ ያለኝ ነገር ሊኖርኝ ይችላል አሸናፊ ደግሞ እኔ ሌለኝ በጣም ብዙ ነገር ሊኖር ይችላል ስለዚህ ያው እንዳመለካከቱ ነው የሚለው እዛ አሰልጣኞቻችንም በብሔራዊ ደረጃ ስታያቸው ሁለታችሁን አጣምሮ የማሰለፍ ነገር ብዙ ጊዜ አይታየም አንድ ጊዜ ብቻ ይመስለኛል የሆነ ናሽናል ቲሙ ጋር አብራችሁ ተሰለፋችሁትና ስለዚህ እነሱ የሚወስዱት እርምጃ ትክክል ነበር ማለት ይቻላል ከዚህ አንጻር ካየን እነሱ ባላቸው አቅም ትክክል ናቸው ግን እኔ ባለኝ አቅም ደግሞ ኳስ ዋናው መቀማት አይደለም አለመቀማት ኳስ አንተ ስትቀማ ነው አይደል ለመቀማት የምትሮጠው ከሙላለምና ካሸናፊ ኳስ እንደማይቀማ ካወቁ ለመቀማት እኮ ብዙ አንደክም ምን እናሱ ለምን ኳሱኛ ሰር ነው አንድ ፍሬ ነገር አውለን የሆነ ነገር ሰርተን ነው የሚመለሰው ኳሱ አይደል ያንን ነገር አይደለም ያስቡት ኳሱን ሲያጡ ሁለቱ መቀማት አይችሉም የሚለው ነገር ነው መጀመሪያ የሚመጣላቸው እንጂ ኳሱ ሁለቱ እግር ስር ሲገባ ኳሱ ሊቀማ አይችልም ያኛው ባላጋራ ቡድን ኳሱን አይወስደውም የሚለው ሐሳብ የለም ማንንም መጀመሪያ ሁለታችንን ፊዚካሊ ነው የሚያየው ከሙላለም ኳስ መቀማት ይችላል አይችልም አሸናፊስ ኳስ መቀማት ይችላል አይችልም በቃ መጀመሪያ የሚወሰደው ነገር እሱ ስለሆነ ያንን ለሚወስድ ሰው ነው ሙላለም ጋር እኮ ኳስ አይቀማም ብትለው የሚሰማበት ጆሮ ጥጥ ነው ስለዚህ እኛ እንደ ራሴ አመለካከት ሁለታችን አይደለንም ሌላ ሶስተኛ አራተኛም ሰው ቢገባ ኳስ የማይቀማበት ቲም ውስጥ ከገባ ኳስን ለመንጠቅ መታሰብበት ሰዓት እኮ በጣም ውስን ነው ስለዚህ መጀመሪያ እነሱ የሚያስቡት ገዳዩን ሰው ነው ይሄ የሚሰብረው ወይም ደግሞ የሆነ የሚፈለጥላቸው ሰው ስለሆነ በእነሱ ሐሳብ ትክክል ግን ትክክለኛው ነገር ግን መጀመሪያ ኳስ ፕሮሰስ የሚያደርገው ቲም ያኛው መቀማት ካልቻልክ መጀመሪያ ኮፈርቶም ይመጣው ምንድነው አንዴም አብረን የተጫወትንበትም ጨዋታ ብዙ ሚስጥር ስላለው ነው ያ አብረን የተጫወትንበትም ጨዋታ ሩዋንዳ ላይ ናሽናል ቲም ወንጫ ይበላበት አይደል እሱም ብዙ ሚስጥር አለው አብረን የተጫወትንበት ብዙ ሚስጥር ስላለው ያንን ነገር ለተወው እንጂ እስቲ አይ ትንሻካፍል አይ ይቅር እና ያን ጨዋታ እንኳን የተጫወትንበት መንገድ ለምሳሌ ታንዛኒያ የሚባለው ቡድን ቁጭ ብዬ አይቻለሁ እኔ ያኔ ደግሞ ካፒቴንም ነበርኩኝ እና ስናያቸው አግሬሲቭዎች ናቸው በቃ ይሄ የሚባላ ቡድን የለም ቀንጂ ይሄ ኳስን መስረቶ ለመጫወት ወይ ኳስን ለመቀባበል አንተ ጎል ጋር አደጋ ለማድረስ የሚያስቡ ሰዎች አይደሉም ግን እነዚህ ሰዎችን እንዴት ነው የምናሸንፈው በእንደዚህ አይነት መንገድ ነው የምናሸንፈው በጭቅጭቅ የተፈጠረ ነገር ነው
ይሄ ነገርን ይፈጠረው እንጂ እውነተኛ ነገር ታስቦበትም እነዚህ ልጆች አብረን አዋህደን እናጫውታለን ሳይል የሙላለም ምትክ አሸናፊ ነው ያሸናፊ ምትክ ደግሞ ሙላለም ነው ይሄ ታስቦ ነው ያ ነገር የተፈጠረው እንጂ ተፈልጎም አይደለም ተፈልጎም አይደለም እና ይሄንን ሐሳቤ ደግሞ ካንዴም ሁለቴም ሶስቴም አይቻለሁ ግን የሰው ውስጥ ጭንቅላት ውስጥ ገብተ ደግሞ ማሳመን አትችልም በእንቅስቃሴ ግን የምታሳየው ነገር ሊኖር ይችላል መጀመሪያ የሚወስደው አሰልጣኙ የራሱ የሆነ ሜንታሊቲ ውስጥ ያለው አንድ ነገር ሊኖር ይችላል ያንን ነገር ደግሞ ነው የመጥቼ ነው እንደዚህ እንደዚህ ነው መሆን አለበት ካልከው የበታች ነው የሚመስለው እንጂ ይሄ ተነጋግረ ተደጋግፈ ተመካክረ የምታረገው ነገር ቢሆን እኔ እና እሱ ብንጫወት ብዙ ነገር ለመስራት ምንችልበት መንገዶች ነበር ያንን ልገልጣል ወዲ ያ ነገር ተሰርቶ የተሻለ ነገር ከመጣ ያንን ነገር መድገም አለመፈልግ አመነህበት ነው ወይ መጀመሪያ አመነህበት ነው ያ የተደረገው አይደል አሰልጣኙ ሳይምንበት ነው አንዳንዴ እኮ ነገሮች በሙሉ የሚያስገድዱ ጊዜ አለ የሚያስገድዱ ነገሮች ግን ፈቅደው ሳይሆን በቃ ሌላ አማራጭ ተጣጣም ተታረጋቸው ነገሮች ሊኖሩ ይችላል ስለዚህ አይ ይሄ ነገር ግን ቢልኮ መጀመሪያም ሲያመጣ አይ ይሄ ነገር እኮ ብናረገው የበለጠ ጥሩ ነገር ልንሰራበት እንችላለን ወደሚለው ትሄድና ያን ነገር ያጠናክርክ ትሄዳል እኔ እናሱ ወይ ባለንበት ወቅት 15 ዓመትም ሊሆን ይችላል ወይም ደግሞ 10 ዓመትም ሊሆን ይችላል ያንን ነገር አንዴ ነው የተደረገው እንግዲህ አንዴ ነው አስተውሳለሁ በዚህ 10 ዓመት ውስጥ አንዴ ከሆነ በዛ ውስጥ የነበሩ ሰዎች በዛ ጊዜ የሚያሰለጠኑት አሰልጣኞች እንደዚህ አይነት እይታ ውስጥ ከሌሉ አንተ ብቻ ተነጥለው ተ ይሄንን መደረግ አለበት ብትል እንዳውም ከምትናገረው ነገር ብዙ ነገር ተመዞ ወደማይሆን መስመር ውስጥ ነው የምትገባው አንዳንዴ ታያለ የዛ ልጅ አይምሮ ወይ የዛ ሰው እውቀቱ እስከምን ድረስ ነው የሚለውን ታይና ትክክለኛ በቃ ያመነበት ነገር ከሆነ ራስን አውጥተ ራስ በመትፈልግበት መንገድ ትሄዳለህ እንጂ ብዙ ጊዜ ያው እንደ ተቃውሞ ነው የሚታየው አሁን እኔ እንደዚህ ነው እንዲመደረግ አለበት ብትል ቲሙስት አድማ ያደረገ ያለው እሱ ነው እንዴ ያደረገ ያለው የሚባለው ነገር እኛ ጋር በጣም እንትን ያለ ነው ስለዚህ እየጠነከረ ነው የሚሄደውና ያ ነገር ከመሄድ በሰላም አንተ ኳስን ተጫውተ የምትሄድበትን መንገድ ማመቻቸት ይሻላል እንጂ ይመስለኛል በእንደዚህ አይነት ሜንታሊቲ ያለ ሰው ቢሆን ኖሮ ብዙ ነገር ማድረግ እንደምንችል አምናል ስለዚህ አንድ እየገባኝ ያለው ነገር ምንድነው ሙላለም ረጋሳ ኳስ መጫወት ስለሚፈልግ እንጂ ባመነበት ስልጣን አይደታለም እየሰራ ያለው